የጌታ ስም የተባረከ ይሁን። በጸሎት መንፈስ ሆነን ያነበብኩትን የመጽሐፍ ቅዱስ ክፍል አንድ ጊዜ ደግሜ አነበውና ወደ ዛሬው ሐሳቤ ነው የሚሄደው። በዚህ በሁለተኛው ሺፍት በቋሚነት የያዝነው ርዕስ አለ። ይሄ ርዕስ ምንድን ነው? የማይለወጠው ለዋጭ የሚል ርዕስ ይዘናል። በዛ ርዕስ ላይ ቆመን ነው ሐሳቦችን የምንከፋፈለው። ያነበብኩት የመጽሐፍ ቅዱስ ክፍል ምሳሌ ምዕራፍ 2 ከአንድ እስከ አምስት ድረስ ያለውን ቃል ነው። ልጄ ሆይ ቃሌን ብትቀበል ትእዛዜን በአንተ ዘንድ ሸሽገ ብትይዛት፣ የሚሸሸግ ትእዛዝ አለ። እግዚአብሔር የሚሰጠን ትእዛዝ ነው፣ የማይለወጥ ትእዛዝ ነው። እሱም ብንይዝ ነው የሚለው። ጆሮን ጥበብን እንዲያደምጥ ታደርጋለህ ማለት የእግዚአብሔርን ትእዛዝ ከሸሸከው ጆሮህ የእግዚአብሔርን ጥበብ የመስማት እድል ይኖረዋል። ጥበብን ታደምጣለህ፣ ጆሮ ጥበብን፣ ልብህም ወደ ማስተዋል ታዘነብላለህ ማለት አስተዋይ ልቦና ይኖረሃል። የእግዚአብሔርን ትእዛዝ የምትፈልግ ከሆነ አስተዋይ ልቦና ይኖርሃል። አልሰብከውም፣ ሀሳቡ እንድትይዙት ነው። ረቂቅ እውቀትን ብትጠራት፣ ረቂቅ እውቀት የሚባል አለ። ሁሉም ነገር እንደዚህ አንድ ሁለት ብለን የምንጽፈው ሳይሆን ረቂቅ እውቀት አለ፣ በብርሃን ብቻ የሚገለጥ እኛ ልብ ውስጥ እግዚአብሔር የሚያስቀምጠው ማንም ሰው አስተምሮት የማያወጣው ማንም ሰው ከውስጣችን ሊነቅለው የማይችል ብርሃን አለ። ያ ብርሃን ማንም ሰው አያወጣባችሁም። እሱ ንኪት ይባላል። ልክ ደማስቆ መንገድ ላይ ሐዋርያ ጳውሎስ እንዳገኘው አይነት ብርሃን ማለት ነው። እሱን በትምህርት አታወጡትም፣ በትምህርት አታስገቡት። እና እግዚአብሔር ረቂቅ እውቀት ይሰጣል ለሰዎች። ረቂቅ እውቀት የትም ትምህርት ቤት ገብተ የማትማረው እውቀትን እግዚአብሔር በውስጥ ያስቀምጣል። አስገራሚ እውቀት ነው። ሀገር ያድናል፣ ትውልድ ያድናል፣ ቤተክርስቲያንን ይጠቅማል፣ ለትውልድ መታነጽ ምክንያት ይሆናል። ረቂቅ እውቀት ነው እሱ። የትኛውም ዩኒቨርሲቲ ገብተ አታገኘው። በመንፈስ ቅዱስ የሆነ እውቀት አለ። አሜን። የሰማይ ይሄን አሜን በሉና ተቀበሉ። እግዚአብሔር ረቂቅ እውቀትን ይስጣችሁ። ማንም ሰው ከየት ይሄ ሰውዬ ይሄን ጥበብ ከየት አመጣው የሚባለን እውቀት እግዚአብሔር ይስጣችሁ። አሜን። እንደዚህ ይላል፣ ረቂቅ እውቀትን ብትጠራት በማስተዋልም ድምፅህን ብታነሳ፣ አስተውለህ ብታነሳ እርሷን እንደ ብር ብትፈላልጋት። ብር እንዴት ነው የምትፈልጉት? አሁን በጣም ደስ ይለኛል። መጽሐፍ ቅዱስ እኮ ቆንጆ ነገር ነው፣ ቁጭ ነው የሚያደርገው። እንደ ብር ሰው በጣም ብር እንደሚፈልግ ያውቃል። እንደ ብር ብትፈላልጋት፣ ብር ለማግኘት ብዙ ሰዎች ሌሊት ይነሳሉ፣ ሀገር ያቋርጣሉ፣ በረሃ ይወጣሉ፣ በረሃ ይገባሉ፣ ያለባቸዋል፣ ይወጣሉ፣ ይወርዳሉ፣ ዋጋ ይከፍላሉ፣ ይሰለፋሉ፣ ይወድቃሉ፣ ይነሳሉ። ምን ፍለጋ? ይህንን እንደ ብር፣ ይህንን ረቂቅ እውቀት፣ የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት እንደ ብር ብትፈላልጋት፣ ከገንዘብ በላይ ነው። እንደ ብር ብር ለማግኘት እንደምታስበው እንደምታሰላው ሰዎች እንደምትፈልገው የሆነ ቦታ እንደምትገባው እንደምትወጣው ይሄንን ለማግኘት እንደ ብር ብር ለማግኘት እንደምትለፋው ማለት ነው። ብዙ ሰው የእግዚአብሔርን ነገር እንደዚህ አይፈልገውም። እንደ ነገሩ ለማድረግ ነው የሚፈልገው፣ ግን አይሆንም። እንደ ብር ብትፈላልጋት እርሷንም እንደተቀበረ ገንዘብ ብትሻት። የተቀበረ ገንዘብ ዝም ብላ አስበው፣ እዛ ጋር ተቀብሯል ስትባል ስትቆፍረው ስታጣው፣ እዛ ስትቆፍረው ስታጣው ትቆፍራል። እንደተቀበረ ገንዘብ ነው የምትሻት። የተቀበረ ገንዘብ እዚህ ጋር ብቻ ቆፍረ የለም፣ ተቀብሯል አለ ተብለ አንድ ሜዳ በሙሉ መቆፈር ያስፈልግ ይሆናል። እዛም ትቆፍራለ፣ እዛም ትቆፍራለ፣ ትለፋለ ማለት ነው። እንደተቀበረ ገንዘብ ብትፈልጋት፣ እርሷን እንደተቀበረ ገንዘብ ብትሻት፣ በዚያን ጊዜ እግዚአብሔር መፍራት ታውቃል። እግዚአብሔር መፍራት ታውቃል፣ የአምላክህንም እውቀት ታገኛለህ። ሳታቋርጥ ዋጋ ከፍለህ የምትቆፍር ከሆነ ሞክሬ ነበር ሳትል እዚህ ጋር ቆፍራለሁ አትተዋል። ነገም ቆፍር ነገም ቆፍር። ብር ለማግኘት እንደምትለፈው ማለት ነው። እንደምትወጥቀው፣ እንደምትወርደው፣ እንደምታስበው፣ እንደምታሰላው፣ እንደሱ ፈልገው። የእግዚአብሔር ነገር የሚፈለግ እንደዚህ በጣም ዝም ብሎ መጡት ብሎ ዝግን የሚደረግ አይደለም። እግዚአብሔር ደግ ነው እንጂ ሞኝ አይደለም። ብዙ ጊዜ ነግሬያቸዋል። ስለዚህ የእግዚአብሔርን ነገር ፈልጉ። እዚህ ጋር ቆሜ ዛሬ አንድ ነገር እንድታስቡ እፈልጋለሁ። ይሁን የጥበብ መንፈስ፣ ይሁን የማስተዋል መንፈስ፣ የእግዚአብሔርን ነገር ይሄ በስጋና በደም የማይገኘውን ነገር የምታገኙበት ቀን ይሁንላችሁ። በደንብ አሜን በሉና ውሰዱ። ዛሬ የማይለወጠው ለዋጭ ስለ ጋብቻ ነው የማወራው። አንድ ነገር እንድታውቁ ያስፈልጋል። ከተጋቢዎቹ ከሚጠባበሱት ተፈላልገው ከሚቧደኑት ሰዎች በላይ ነው ጋብቻ። ይህንን የምትጽፉ ሰዎች ጻፉትና ከተጋቢዎቹ በላይ ነው ጋብቻ ክቡርነቱ በሉና ውሰዱት። ይህንን ማወቅ ያስፈልጋል። ይህንን አወቃችሁ ማለት ትዳሮችን ሁሉ እየጠለፈ የትንሹን ትዳር የትልቁን ትዳር እየጠለፈ ጉድጓድ የከተተው የተሰወረው ጠላት እንዳያገኛችሁ አመለጣችሁ ማለት
ከተጋቢዎቹ በላይ ከሚቧደኑት ሰዎች በላይ የተከበረ ነው። ከሚስት በላይ ከባል በላይ የተከበረ ነው። ክቡር ነው። ብዙ ጊዜ እዚህ ጋር ስናጋባ ማነሳው ጥቅስ አለ። ዕብራውያን 13:4 መጋባት በሁሉ ዘንድ ክቡር መኝታውም ንጹህ ይሁን። ሴሰኞችና አመንዝሮች ግን እግዚአብሔር ምን ያደርግባቸዋል? ይፈርድባቸዋል። ጋብቻ ክብር አንሰጥም ብለው ሴት ከወንድ ወንድ ከሴት ለሚያገኙት ነገር ብቻ ቦታ ሰጥተው እየተዋደኑ አልጋ ላይ የሚወጡ ሰዎችን ፈርድባቸዋለሁ። ለምን? እኔ ክብር ያልኩትን ንቀውታልና። አይ መጋባት ክብር ነው ብሏል ፓስተር ቸሬ። ከፔኒ ሲሆን ወጥተን ጋብቻ ውስጥ ዘለን ንግባ ስትሉ እግዚአብሔርን አታከብሩትም። ጉዳዩ ክብር እንደሆነ ማወቅ ያስፈልጋል። ከሚስት በላይ ከባል በላይ የተከበረ መሆኑን ማወቅ ይጠይቃል። ይህንን አወቃችሁ ማለት ቤታችሁን ከመፍረስ ታደጋችሁት ማለት ነው። ካገባነው ሰው በላይ የከበረ ነው። ከሚስት በላይ የከበረ ነው። ስለዚህ ጋብቻ ሲባል ዝም ብላችሁ ለብቻው ይዩት፣ ክቡር ነው። ከሴት በላይ ነው፣ ከወንድ በላይ ነው። ተቋሙ በጣም ግዙፍ ነው። ባለቤቱ ደግሞ ማን ነው? እግዚአብሔር። ስለዚህ ለመጋባት የምታስቡ ሰዎች ካላችሁ በመጀመሪያ ከሚስት በላይ ከባል በላይ የተከበረ ጉዳይ እያሰባችሁ እንደሆነ እወቁ። አግብታችሁ የምትኖሩ ሰዎች ከሚስት በላይ ከባል በላይ በጣም የከበረ ነገር እጃችሁ ላይ አለ። ያ የከበረው ነገር በክብር የሚጠበቅ ነገር ነው። ከባል በላይ የምናከብረው ከሚስት በላይ የምናከብረው ጉዳይ እንደሆነ ማስተዋል ያስፈልጋል። ክቡር የማይለወጠው ለዋጭ ባለፈውም ነግሬያቸዋለሁ፣ አክብሩኝ ይላቸዋል። ስለዚህ ጋብቻችሁ በህይወት እንዲኖር ትፈልጋላችሁ? ያገባችሁ ሰዎች ከተማው ላይ በጣም ብዙ ቤት ታሟል። አንዳንዱ እያቃሰተ ነው፣ አንዳንዱ ወደ ሞት እየሄደ ነው። በጣም በሚያሳዝን ሁኔታ ታሟል። ብዙ ጋብቻ ታሟል። ብዙ ቤቶች ታሟል። ብዙ ባልና ሚስቶች ታሟል። እዚህ ተቋም ውስጥ ገብተው ታሟል። የታመመችው ሴት የታመመ ወንድ መስሏቸዋል ነው። በቃ እዛ ውስጥ ያለውን ጉዳዩን ያለመረዳት ችግር። አሁን አይናችንን አንስተን የያዝነውን ጉዳይ ክቡርነት መረዳት ስንጀምር አጠገባችን ያለውን ሰው አቅፈን ነው የምንኖረው። አጠገባችን ያለውን ሰው ይዘን መቀጠል የምንችልበትን አቅምና ጥበብ እናገኛለን። በህይወት እንዲኖር ጋብቻ በህይወት እንዲኖር አንዱ ለአንዱ ስለሚሰጠው ነገር አለ መጨነቅ ያለበት። አንዱ ለአንዱ የሚሰጠውን ፍቅር፣ አንዱ ለአንዱ የሚያደርግለትን እንክብካቤ እሱ ጋር ይመስለናል። እኛ አይደለም ጉዳዩ ማን እንደሆነ ስናውቀው ነው የሚተርፈው ቤታችን። በህይወት እንዲኖር እንዲቀጥል ከፈለጋችሁ ሚስትን ወይ ይቅርታ መጠየቅ፣ ባልን ይቅርታ መጠየቅ ብቻ አይደለም። ጉዳዩ የከበረ መሆኑን ማወቅ ቤቱን ያድነዋል። ባለቤቱ ማን መሆኑን ማወቅ ከሞት ያድንላችሁ። በህይወት እንዲኖር ትዳር። አንዳንዶች የታባክ ነበርክ ይላሉ። የኔ ቤት ሲፈርስ ዛሬ የምታስተምረውና የምትናገረውን ነገር እኔ ዛኔ አውቄው ብሆን ኖሮ ቤቴን አላፈርስም ነበር ይላሉ። የባልና የሚስት ጉዳይ ይመስላቸዋል ጋብቻ። ዛሬ ብዙ እናውቃለን የሚሉ ተምረናል የሚሉ ሰልጥነናል የሚሉ በጣም ብዙ ሰዎች ተቋሙን አያውቁት። የሚያውቁት ስለ ሴት ልጅ ስለ ወንድ ልጅ ነው የሚያውቁት። የሚያውቁት ስለ ወሲብ ነው። የሚያውቁት ስለ ገቢ ስለ ወጪ ነው። የሚያውቁት ስለ ስራ ነው። የሚያውቁት ስለ ሴኩላር እውቀት ነው፣ ስለ ትምህርት ነው። ጉዳዩ ክቡርነቱን፣ ጉዳዩ ባለቤት ያለው መሆኑ፣ ጉዳዩ የማይለወጥ መሆኑን ግን መረዳት አይፈልጉም። ወይ አይፈልጉም ወይ ዘግቶባቸዋል አጀሬ። ዛሬ በጌታ በኢየሱስ ስም የተዘጋ አእምሮ ይከፈት። ጉዳዩ በጣም የከበረ ነው። ስለዚህ ጉዳዩ አንዳችን ለአንዳችን ከምንሰጠው ፍቅር በላይ ነው። ጉዳዩ መረዳት ያስፈልጋል። ተቋሙ በህይወት እንዲኖር ከፈለጋችሁ ስለ ተቋሙ ግልጽ የሆነ ነገር ያዙ። ተቋሙ ከውድቀቱ በኋላ የተፈጠረ አይደለም። ተቋሙ ሁለት ሰዎች የፈጠሩት ጉዳይ አይደለም። ተቋሙ የሆኑ ሰዎች ሀሳብ አይደለም። ተቋሙ ባለቤቱ ራሱ እግዚአብሔር። ሰው ሲወድቅበት የሚያሻሽልበት መንገድ አይደለም ጋብቻ። የእግዚአብሔር የዘላለም ፕላን ፕሮግራሙ ነው። ሰውን ፈጥሮት ራሱ እግዚአብሔር ክሬት ያደረገው ያከበረው ነገር ነው። የመረጠው ነገር ነው። ራሱን የሰራው በጣም ክቡርነቱ ሲገባችሁ፣ ባለቤቱ ሲገባችሁ፣ ባለቤቱ የሰራበት ጉዳይ ሲገባችሁ ታውቃላችሁ። እግዚአብሔር አሉኝ የሚላቸው ትልልቅ ተቋማት ሶስት ናቸው። አንዱ ቤት ነው። አንደኛው ቤት፣ ከዛ ቤተ ክርስቲያን፣ ከዛ መንግስት። እነዚህ ተቋማት ናቸው ዓለምን የሚዘውሯት። ቤቱ ጋር ፌለሪቲ ካገኘን ቤተ ክርስቲያን ጋር ፌል እናደርጋለን። ፌለሪቲ እዚህ ጋር ከመጣ ሀገር ፌል እናደርጋለን። ስለዚህ ተቋሙ የሚፈልገውን በተደጋጋሚ ነገራቸዋል። የማይለወጡ መርሆች ያሉት በመሰለኝና ደሳለኝ የሚነዳ አይደለም ወገኖች። መሬት ላይ እናገኘው እንጂ መሬታዊ አይደለም።
ብዙ ጊዜ እናገራለሁ፣ ሬዲዮንም ላይ አውርቼዋለሁ። ምንም አይነት ፍጥረት ሲሰራ አይታችኋል። አሁን የተፈጠሩ ሰዎች ክሬት ያደረጓቸው ለምሳሌ መኪና መተነዱ ሰዎች መኪናውን የፈጠሩት ሰዎች አሉ። መጀመሪያ ሀ ብለው ሲፈጥሩት መኪናው የተፈጠረው በመንገድ ላይ በአስፓልት ላይ እንዲሄድ ነው። እውነት ውሸት የሰሩት ስሪቱ እንደሱ አንስቼ በውሃ ላይ ወስደዋለሁ አትል፣ አልተሰራም ለሱ። ውሃ ላይ የሚሄደውን መርከብ ደግሞ የሁሉ ኮንቲነር ጭኖ የሚሄደው መርከብ ክሬት ሲደረግ በውሃው ላይ እንዲሄድ አድርገው ነው የሰሩት ሰሪዎቹ ባለቤቶቹ የሰሩት በውሃ ላይ ነው የሚሄደው። ይሄ ሁሉ ጭኖ ይምጣና በአስፓልት ላይ ሄድ ብትለው ደግሞ አይሄድም። ወይ ባቡር ላይ ብናመጣው ሀዲድ ላይ ብናመጣው አይሄድም። የተሰራው እንደሱ ሰው ነው። ባቡርም በሀዲድ አውሮፕላንም ደግሞ በምን በአየር አደለ፣ በሰማይ ህግ ነው የሚሄደው። አውሮፕላንን ቦሌ ስላገኛችሁት ሄዳችሁ ገብታችሁበት ሲሄድ አይታችሁ ታታቁም እያለ ሄዳል እኮ መሬት ላይ እድድድድድ ና እስቲ ቦሌ ቡልቡላ ነው ቤት አንዳፍታ ድርሰኝ በዚች የቤተሰብ ነው በቃ ጓደኛ ወይ አባት ነው ፓይለቱ ወይ ወንድም ነው ይዞት ይመጣል። ወይ ነው ቦሌ መድኃኒዓለም ይዞት ይመጣል። በቃ በ22 በዚች በኩል በቀለበት አድርገን ይባላል ወይ በአስፓልት ላይ ስለሄደ አውጥተን አስፓልት ላይ እንነደዋለን ወይ ብትሉ አንነደውም፣ መሬት ላይ እናየዋለን። ከሀገር ሀገር ይዞን የሚሄደው ግን በምን ህግ ነው? በአየሩ ህግ ነው። መሬት ላይ ትዳርን ጀሞ ታየዋለህ፣ ቦሌ ቡልቡላ ታየዋለህ፣ ታየዋለህ ጅጅጋ ታየዋለህ፣ ጅማ ታየዋለህ፣ ሀረር ታየዋለህ፣ ኢትዮጵያ ታየዋለህ፣ አውሮፓ ታየዋለህ፣ አሜሪካ የትም ሀገር ታየዋለህ። መሬት ላይ ግን በመሬት ህግ አይነዳም። በመሬት ህግ አይነዳም። የሚነዳበት ህግ ሰማያዊ ህግ ነው። መሬት ላይ ስላያችሁት እጃችሁ ላይ ስለገባ መሬት ላይ ስለመጣ በመሰለኝና ደሳለኝ የምንነደው አይደለም፣ ሰማያዊ ነው። ባለቤቱ እግዚአብሔር ስለሆነ ይሄን ጥበብ ተቀበሉ፣ አሜን ብላችሁ ይሄን ጥበብ ውሰዱ፣ ሰማያዊ መሆኑን እመኑ። በቃ እኔ ፈጥሬ ያመጣሁት ነገር አይደለም አይደለም፣ አንቺም ተይ አንተም ተው እያልን የምንሰራው አይደለም አይደለም። የተፈጠረበትን ዓላማና ፈጣሪውን ስናቅ ነው የሚቆመው ይሄ እንደ አሸን የሚፈርሰው ቤት የሚቆመው ይሄ ሲገባ ነው፣ ይሄ ሲገባ ነው። ብዙ ሰው ስለ ሴት ገብቶት ስለ ወንድ ገብቶት ነው የገባው፣ ስለ ተቋሙ ብሱ አልገባው። ተቋሙ አይፈርስም፣ ባለቤት አለው። ለዚህ ነው እኮ ሲያፈርሱ ሲያወጡ ሲያወርዱ ሲያወኩት ከረሙና ኢየሱስ ሲመጣ ይዘውለት መጡ። ፈሪሳውያን እኮ ይኸውልህ ብለው እኮ ይዘው የመጡት እኮ አቡክተው እኮ በመሰለኝና ደሳለኝ ይኸው የህግ ጽህፈቷን ይስጣት ተብሏል። የሆነ ችግር ከተፈጠረ የሆነ ምክንያት ካገኘባት ይጻፍና የፈታበትን ምክንያት ነግሮ ይፍታት ብለዋል ብለው መጡለት። አያቸው ማን ያላችሁ እንደዚህ ሙሴ የህጉ ባለቤት መሪያችን ሙሴን የነገረህ እንደዚህ ሙሴን የነገራችሁ ሙሴ ይህንን የነገራችሁ ስለ ልባችሁ ጥንካሬ ብቻ ነው። ጉዳዩ ይህ አይደለም። የተቋሙ ባህሪ ይህ አይደለም። ሙሴ ይህን የነገራችሁ የልባችሁን ጥንካሬ እናንተ የምትፈልጉትን ለማስደረግ መታችሁ ስለነበር ነው። ጠንካራ ልብ ይዛችሁ መታችሁ። የእግዚአብሔርን ትእዛዝ፣ ረቂቅ እውቀትን፣ ጥበብን ለመስማት ሳትፈልጉ መታችሁ። ፈቃዳችሁን ለማስደረግ ስለመጣችሁ ነው የፈቀደላችሁ አላችሁ። ሙሴን የሰጣችሁ በዚህ ምክንያት ነው። ስለ ልባችሁ ጥንካሬ ነው ይህን የነገራችሁ እንጂ በመጀመሪያ አሁንም አወራላችሁ። በመጀመሪያ እንደዚህ አልነበር። ሁለቱ ስንት ናቸው? ወደፊት ምን አደሉ? ሁለት አደሉ። ሁለቱ አንድ ናቸው። ወደፊት ሁለት አደሉም። ወደፊት ሁለት አይኮንም። ከተጋቡ በኋላ ሁለት ሰማያዊ ነው። ይሄ ስንፈልግ አንድ የምንሆነው ስንፈልግ ሁለት የምንሆነው አደለም አለ ኢየሱስ። አደለም አለ። ስለ ልባችሁ ጥንካሬ ነው ህግ ይወጣላችሁ። ስለ ልባችሁ ጥንካሬ ነው በጣም ብዙ ነገር የተጻፈላችሁ። ምክንያቶች እየተደረደሩ ያሉት ስለ ልባችሁ ጥንካሬ ነው። በመጀመሪያ እንደዚህ አይደለም ነው ያለው። ስለ ልባችሁ ጥንካሬ ነው ወንድሞች። ሚስቶችን አቢውስ ስለምታደርጉ ነው፣ ስለምታስጨንቁ ነው፣ አስገድዳችሁ ስለምደፍሩ ነው ህግ የወጣው። ሳይፈልጉ ስለምታስወልዷቸው ነው ህግ የወጣው። ሳይፈልጉ ስለምጠልፏቸው ነው ህግ የወጣው። ስለ ልባችሁ ጥንካሬ፣ ስለ ትዕቢታችሁ፣ እግዚአብሔርን ስላለመታዘዛችሁ ህግ ወጥቶላችሁ። ግን እዛ ግብረት ግቢ ውስጥ ያለው ነገር የእግዚአብሔር ሐሳብ ነው ብላችሁ እንዳትወስዱ። ስለ ልባችሁ ጥንካሬ ሰዎች ሳይፈልጉ ስለምደርሱባቸው፣ ሰው ሳይፈልግ በግድ ስለሚያገባ፣ በቤተሰብ ጉትጎታ ስለሚያገባ፣ እድሜው ሳይደርስ ስለሚያገባ፣ ስለሚጨነቅ፣ ስለዚህ በምን ጉዳዋ በምን አበሳዋን ለምን ትበላለች፣ ትፍታ፣ ሳትወድ በግዷ ለምን ትኖራለች ተብሎ ሰዎች ያለ እውቀት እየገቡ መፋታት የተፈቀደበት ምክንያት በዚህ የልብ ጥንካሬ ነው። ስለዚህ ፓስተር ቸሬ ምን ልትነግረን ነው? ፍሬያማ ትዳር ከፈለክ፣ ውጤታማ ቤት ከፈለክ ምን እንደወደድክ እንጂ ማንን እንዳፈቀርክ አታስብ። የወደድከው ነገር የእግዚአብሔር መሆኑን እርግጠኛ። ተቋሙ ባለቤቱ ማን ነው ብለና
እግዚአብሔር። ስለዚህ ፍሬያማ የሚያረጋችሁ ጤታማ ቤት የሚሰጣችሁ ያፈቀራችሁ ሰው አይደለም። ጉዳው ማወቃችሁ ብቻ። ጤታማ የሚያረጋችሁ ደስተኛ የሚያረጋችሁ ፍሬያማ ቤትና ትዳር እንዲኖራችሁ የሚያረጋው ያፈቀራችሁ ሰው አይደለም። ያፈቀራችሁ ሰው አይደለም። የወደዳችሁት ነገር ነው። የእግዚአብሔርን ትእዛዝ ከሆነ የእግዚአብሔርን ተቋም ከሆነ ፍሬያማ ትሆናላችሁ። ያፈቀራችሁት ሰው ከሆነ ግን ፍሬያማ ትሆኑ። ያፈቀራችሁት ሰው የሆነ ቀን ሌላ ታሪክ ውስጥ ይከታችኋል። የወደዳችሁት ሰው ይቀየርና ሌላ ታሪክ ወደ ኋላ ነግራችኋል። ምንም አይቀየር ነገር አለ። የማይለወጠው ለዋጭ እሱን ካፈቀራችሁት፣ እሱን ከወደዳችሁት ፍሬያማ ቤት ይኖራችሁ። እሱ የእግዚአብሔር ነው ብላችሁ ካመናችሁ ፍሬያማ ቤት ይኖራችሁ። ቤታችሁ ውስጥ ያሉ የማይለወጠው ውስጥ የሚለዋወጡ ሰዎች ነው የሚኖሩት። የሚለዋወጡ ጸባያቸው የሚለዋወጥ ፊዚካል የሚለዋወጡ ሀሳባቸው የሚለዋወጥ ስሜታቸው የሚለዋወጥ ሰዎች የሚኖሩበት ተቋም ነው። እሱ ግን አይለወጥም። ስለዚህ የምትወዱትን ሰውዬ ሳይሆን የወደዳችሁትን በትክክል ወቁት። የገባችሁበትን ተቋም ወቁት። እየተቧደንን ገብተን ለሁለት በቃ ፑቲካ ምናምን እንባባለው አይደለም። በጣም ግዙፍ ነው ተቋሙ። አንዳንዶች ሊያራክሱት ይፈልጋሉ። ምንድን ነው አይሰለቸውም እንዴ ምናምን ይሉኛል። እኔ ለምን ይሰለቸኛል? እሱ ያከበረው ነገር ነው አይሰለቸኝም። እግዚአብሔር ክቡር ያለው ክቡር ነው። እኔ ጋር እግዚአብሔር ካዋረደህ ደግሞ አዋርደዋለሁ ሁሉንም ነገር። እግዚአብሔር የሚንቀውን እንቃለሁ፣ እግዚአብሔር የሚወደውን እወዳለሁ። እግዚአብሔር የሚያከብረውን አከብራለሁ፣ እግዚአብሔር የሚንቀውን እንቃለን። እስቲ እግዚአብሔር የሚያከብረውን አከብራለሁ በሉኝ። አዎ፣ እግዚአብሔር ከናቀው ደግሞ እንንቃለን፣ የሚንቀውን ነገር እንንቃለን። እግዚአብሔር የሚንቀው ነገር የዚች ዓለም ነገር ነው። ለዚህ ነው ኢየሱስ እየናቀ ነው የሚለው። ዕብራውያን 12 ላይ ሄዳችሁ ስትመለከቱ ነውርን ንቆ፣ ኢየሱስ የሚንቀው ነውርን ነው። ነውርን ንቆ በፊቱ ስላለው ደስታ ነው የሚለው። የምንንቀውን እንንቃለን፣ የሚከበረውን ደግሞ እናከብራለን። ስለዚህ እግዚአብሔር ክቡር ያለውን ክቡር በሉ። አብረን ለመኖር ከፈለግን ማሰብ ያለብን ሁል ጊዜ የወደድነውን ሰው ሳይሆን የገባንበት ተቋም ክሊር ሆኖ ሲገባን ብቻ አብረን መኖር የምንችል። አሁን በጣም ብዙ ሰው መኖር ያቃተው አብሮት የሚኖረውን ሰውዬ ነው ጠዋትና ማታ የሚያጠነው። ኖ። ለዚህ ነው ቢፎር ሜሬጅ ላይ ወጣቶች መጠንቀቅ ያለባችሁ። የማትወጡበት ተቋሙ ስለምትገቡ አብሯችሁ የሚኖረው ሰው ለዚህ ጉዳይ ትኩረት የሚሰጥ መሆኑ እርግጠኛ ሁኑ። አሁን ገብታችሁ አንዳችሁ ላይ ትኩረት ማድረጋችሁ ቤታችሁን እንዲኖር አያደርገው። ጻፈው ይሄን በልብ ውስጥ አያኖርህም። ባል ሚስት ላይ ሚስት ባል ላይ ትኩረት አድርገው የሚኖር ከሆነ ትዳሩ አያኖራችሁ። አይናችሁን ግን ዋናው እግዚአብሔር ክቡር ያለው ነገር ላይ ካረጋችሁ ይሄ ሰው እየተለወጠም አልተለወጠም ቆመም አልቆመም የእናንተ ጉዳይ አይደለም። እናንተ ያፈቀራችሁት እግዚአብሔርና የእግዚአብሔርን ነገር ያኔ ቤታችሁ መኖር ይችላል። የማይለወጠው ለዋጭ የወደድከውን ወቅ የወደድከውን ለይ እያለ ነው። የወደዳችሁት ምንድን ነው? የእግዚአብሔርን ነው የወደዳችሁት? ባለፈው ሳምንት የህይወት ቅደም ተከተል አውርቻለሁ። የወደዳችሁት ማንን ነው? እግዚአብሔርን ከሆነ በቃ እግዚአብሔርን ነው የወደዳችሁት የምትኖሩት። ለዚህ ነው እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ነው የሚለው። ስለዚህ ያላገባችሁ ሰዎች የምታገቡት ሰው መጀመሪያ ለእግዚአብሔር የተሸነፈው መሆኑ እርግጠኛ ሁኑ። ለጋብቻ ፍላጎት መኖሩ ለወሲብ ፍላጎት መኖሩ አይደለም ይጠቅማችሁ። ስለ ተቋሙ በትክክል ገብቶታል ወይ? የማይፈርስ ነው? እግዚአብሔርን የጠላዋለው ያለው እሱን እኮ ነው። እግዚአብሔር የሚጠላውን የሚጠላ መሆኑ እርግጠኛ ሁኑ። አሁን ሰውና ሰው እየተቧደነ ገብቶ እግዚአብሔር እኔ ጠላዋለው የሚለውን ነገር ጠዋትና ማታ እግዚአብሔርን ለማናደድ ይመስላል። አሁን አንዳንድ ሰዎች ሩጫችሁ ለማናደድ፣ ይህንን ስላልሰማችሁት አይደለም ስለማታውቁት አይደለም፣ ቡክ አድርጌያለሁ ይላሉ። ማክሰኞ ዕለት አምስት ቤት ነው ከኮርት የመለስኩት። አምስት ቤት ያለቀለት ቤት ተንደርድሮ እየጻፈ በቃ ምን ማለት መስሏችሁ ነው? ምን መስሏችሁ ነው? መፋታት ምን መስሏችሁ ነው? እውቀት መስሏችሁ ነው? ክብር መስሏችሁ ነው? እኔ እያራከስኩት አይደለም በትዳራችሁ ዋጋ የምትከፍሉትን ሰዎች፣ እያራከስኩ አይደለም ቤታችሁ ለዋጋ እየከፈላችሁ የምትኖሩትን ሰዎች። ህመማችሁን አቃልየው አይደለም አራክሸው አይደለም፣ ግን መፍትሄ አይደለም መፋታት። መፋታት መፍትሄ አይደለም። ቆም በሉና የእግዚአብሔርን ተቋም ይዩት። እንዴ እግዚአብሔር እጅ ላይ መውደቅ አይሻልም ወይ? አይሻልም ወይ? እግዚአብሔር ያለበት ቦታ መሞታችን አይሻል? ሬሳችን ለምን ነው የምናርቀው? ስለዚህ ቆም በሉና አስቡ። ዳዊት አንድ ጊዜ እግዚአብሔር በደለና ካልቆጠርኩ ህዝብ ብሎ ተው ያሉት ቆጠረ ይነየዋል። ከዛ እግዚአብሔር አዘነበት። ከዚህ በፊት ዳዊትም ዝማሬው ኃይሌም ዝማሬም ጉልበቴ ምናምን የሚለው ሰውዬ ጉልበቴ ሆይ አንተ ነህ ምናምን ሲል የነበረው ሰውዬ ጉልበቴ ብሎ ወታደር ልቁጠራለ ተው እየተባለ ቆጠረ። ከዛ በጋድ በኩል መጣለትና ብፌን የቀረበለት የመከራ ብፌ ምረጥ አለው።
ሶስት ዓመት ረሃብ፣ ሶስት ወር በጠላት እጅ፣ ሶስት ቀን በእግዚአብሔር እጅ አለ። ምረጣል ለሐመራዋ ምረጥ የለም አለ። የለም ትመርጣል። ምረጥ ሲለው አየው፣ አይለቀውም እግዚአብሔር። የሁላችሁ ትእዛዝ ተላልፋችሁ ዋጋ ትከፍላላችሁ። አትሳቱ፣ እግዚአብሔር አይዘበትበት። ሰው የዘራውን ያንኑ አጠፍጠፍ አድርጎ፣ ለዛውም አንድ ስንዴ ከዘራ ስምንት አቮካዶ አይበቅል። ስንዴ ከሆነ ምንድን ነው ስንዴ? እዛ አየው ስታመጥራብ አየው፣ ከባድ ነው። እንደገና ሶስት ወር በጠላት እጅ አለ፣ በሰው እጅ አለ። በሰው እጅ እስከ መውደቅ በአንተ እጅ በወድቅ ይሻለኛል። ይኸውላችሁ ቢያሳዝንም እንኳን እንደ ምሕረቱ ብዛት የሚራራ አምላክ አለ። ግድ የላችሁም፣ ከባድ ቢሆንም እግዚአብሔር እጅ ላይ ይሻላችኋል። በዚህ እጅ ካቆሰለ በዚህ እጅ የሚፈውስ አምላክ ነው ያለን። እግዚአብሔር የእንደገና አምላክ ነው። የሞተውን አልዓዛር ያስነሳ ነው ጌታ። ግድ የላችሁም፣ እየታመማችሁም ቢሆን እዛው ጋር ሞታችሁ ብንቀብራችሁ ነው የሚሻለው። የእግዚአብሔር እጅ ላይ መሞት ይሻላል ከእግዚአብሔር እጅ ውጪ ከመኖር፣ ከእግዚአብሔር ፈቃድ ውጪ ከመኖር። እግዚአብሔር ፈቃድ ያለበት መሞት በጣም ቤስት። ግድ የላችሁ፣ አትራቁት፣ እሱ ያለው ነው የሚሻለው። ስለዚህ ተቋሙ ክብር ከባል በላይ ነው፣ ከሚስት በላይ ነው። እኔ የወንድና የሴት ጉዳይ ማውራ የሚመስላቸው ሰዎች አሉ። ጾታዊ ጉዳይ ማውራ የሚመስላቸው ሰዎች ኖ። ልጁን ኢየሱስን እንደሚያከብረው እግዚአብሔር ትዳርን ያከብር። ክቡር ብሎት። ስለዚህ ክቡር ያለውን ክቡር እንበል። ስለዚህ ዛሬ ስታገቡ ብታገቡ ሰዎች ዛሬ ከምታገቡ ሰዎች ጋር አይደለም ነገ የምትኖሩት። በደንብ ስሙኝ ወጣቶች። ዛሬ ከምታገባት ሴት ጋር ነገ እንደምትኖር እንዳታስብ። የብዙ ሰው በሽታ ይሄ ነው። ዛሬ በጣም ያፈሉ ሰዎች ለመውጣት በአጥር በምናምን የሚሄዱ ሰዎች ይሄ ትምህርት ስላልገባቸው ነው። ዛሬ ከምታገቡት ሰው ጋር አይደለም ነገ የምትኖሩት፣ ከሚለወጥ ሰው ጋር፣ ከሌላ ሰው ጋር ነው የምትኖሩት። ያገባችሁት ሰው ይለወጣል፣ ባህሪው ይለወጣል፣ ፊዚካል ይለወጣል፣ መልኩ ይለወጣል። እኔ የዛሬ 29 ዓመት ካገባዋት ጋር አይደለም እየኖርኩ ያለሁት፣ ሌላ ሴትዮ ነች የመጣችው። ሌላ እህት ናት። እኔ ያገባዋት ልጅ በጣም የምትገርም ቀጭን ቁምጣ ለብሳ ምናምን ገመድ ሽጉባት ሰርታ ትምህርት ቤት ሰው ይፋጅባት ነበር። ተሻመቼ ነው። አሁንም ያው ናት፣ እግዚአብሔር ይመስገን። ግን ተለውጧል፣ ብዙ ነገር። ጸጉር ይለወጣል፣ መልክ ይለወጣል፣ ፊዚካል ይለወጣል። አለ እንዴ የተበየደ ሰው አንድ ቦታ? ስለዚህ ዛሬ ስለ ትዳር ስታስብ ዛሬ ከምታገባት ጋር እንደምትኖር አታስብ። ማወቅ ያለብህ ነገ ስትለወጥ ከእሷ ጋር መኖር እችላለሁ ወይ ብለህ ጠይቅ። ዛሬ ያፈሉት ሰዎች ለምንድን ነው? አይ ተቀየረች ይላል። ሂዲ። አዎ ምን ሆነች? ወፈረች። ከዛስ? በቃ ድሮ እንደዚህ አለ፣ አሁን ማዲያት ወጣባት። አየህ፣ ይሄ በሽታ የጨለማ እውቀት፣ ድንቁርና፣ የሚለወጠው ነገር እንደሚለወጥ አለማወቅ ቤትን እንድታፈርስ ምክንያት ይሆናል። ዛሬ ሰዎች ለምን ይወጣሉ ይመስላችኋል? ከቤታቸው ያገቧትን ሴት እኮ ቤት ውስጥ አተውን። ሼፒ ምናምን ብሎ ይገባልና ሼፒ ሆኖ አይቀርም እኮ። ሼፒ ማለት ምንድን ነው? ወስደህ የሆነ መስታወት ውስጥ የምታስቀምጠው ዕቃ፣ ይሄንን ዕቃውን ወስደህ ብሰጥህ ውልውል አድርገህ ሳጥን ውስጥ መስታወት ውስጥ ብታስቀምጠው እንደዚሁ የዛሬ 15 ዓመት ታገኘዋል። እንደዚሁ የዛሬ 50 ዓመት ታገኘዋል። አቧራ እየጠራረክ እንደዚሁ አይቀየርም። ሰው ግን እንደሱ ነው ወይ ነው? ሰው የሚለወጥ ፍጡር ነው። ስለዚህ ካገባችሁት ዛሬ ከምታገቡት ሰው ጋር ነገ አትኖሩም። ነገ ከሚለወጠው ሰውዬ ጋር መኖር እችላለሁ ወይ? ዝግጅት የሚባለው ይሄ ነው። ለዚህ ነው እዚህ ጋር ቃል ስንገባባ በሐዘን በደስታ። ይሄ የምናገባው ሰውዬ ሊያዝንም ሊደሰትም ይችላል። በከፍታ በዝቅታ፣ ይሄ ሰውዬ ከፍታ ላይ ሊወጣ ይችላል፣ ዝቅታ ውስጥ ሊገባ ይችላል። በህመም በጤንነት፣ ይሄ ሰውዬ ዛሬ ጤነኛ ሰውዬ ነገ ሊታመም ይችላል፣ ጤነኛ ሊሆን ይችላል። እስከ ምን? እስከ ሞት አብሬ ልኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ይሄ አይደል? ቃል ኪዳን ምን ማለት ነው? የምናገባው ሰውዬ የሚለወጥ። ስንቶቻችሁ ናችሁ ይሄ የሚገባችሁ? አግብተው ያልገባቸው ሰዎች አሉ። ደግሞ ያልገባቸው ሰዎች አሉ። ተቧድነው ወይኔ በእናት ቀሽትናት ምናምን እያለ ነው። ቀሽትናት የለም እናቴ። እቺ ቀሽት የምትላትን ልጅ በደንብ ማየት ከፈለክ እናቷን ሂድና ቼክ አድርገው እያቸው። በቃ ነገ እናቷን የምትመስልበት እድላል ወይ አባቷ ቼክ አድርገው ከእሳቸው ጋር መኖር ይችላለሁ ወይ በልና ጠይቅ።
በቃ ነገ ማለት እሳቸው ናቸው። ብዙ ሰው የራሱ ለውጥ አይገባውም። አይገርማችሁ? የራሱን ለውጥ አያይም። የሌላ ይላል ቼክ አርግ። በቃ ነገ ስታረጅ እናቷን ቁጭ ትልመስለች። ቼክ አርግ። የእሳቸው አይነት ነው እድር አብረ ይዘ የምትሄደው ቁ ምናምን ለቅሶ የምትሄደው በቃ አስበው። ከዛችኛዋ ጋር መኖር ይችላለሁ በልዳ ጠይቅ። እሱን ወቀው የማይለወጠው ልቧችን። ለምን ያቺ ከቀይ እንቁ የምትበልጠዋ ሴት የተዘመረላት ሴት ምሳሌ 31 30 ላይ ሄዳችሁ ተመለከቱ። ውበት አሰት ደም ግባትን ከንቱ። የዛሬ ግርማ ሞገስ ነገ የለም። አይገርማችሁ? አይገርማችሁ? መስታወት ከቆመሽ እንደዚህ ምናምን ሄድሽበት፣ ካቶክ ምናምን ሄድሽበት፣ ይሄ እግርሽ ምናምን ካቶክ የለም። በቃ ድመት አቅፈሽ ቁጭ ነው የምትይው፣ ካቶክ የለም። ካት እንደዚህ ይዘሽ እንደዚህ ትልቅ ሴት እየሆነች ከካት ጋር ቤት ውስጥ አይነሽ እንዲህ ብሎ እኔ ወርዬ የምትይበት ጊዜ ይመጣል። ካቶክ ይቀርና የድመት ጓደኛ የምትሆኝበት ጊዜ ይመጣል። የለም። ውበት አሰጥ ሙንድል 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 ያለው የብዙ ሰዎች አይታል። አሁን አለ ወይ? አለ ወይ? የለም እኮ። ውበት አሰጥ ነው፣ አሰጥ ነው። ስለዚህ ውበት አሰጥ ነው፣ ይተነፍሳል። የዛሬ ውጥር ያለው ፊት፣ ዛሬ ውጥር ያለው ሰውነት፣ ዛሬ አቋሙ፣ ዛሬ ቀጥ ብሎ የሚሄደው ሰው ነገ እንደ ሙዝ ያጎሽማል፣ ይሰብራል። በቃ ይሰበራል፣ ይሸበሸባል። ብዙ ነገር የለም፣ ሐሰት ነው። ለዚህ ነው የብዙ ሰው ችግር። ሐሰት ላይ ቤቱን ይሰራና ውሸት ይጥልሃል። ከዛ ቤቱን አፍርሰት ይወጣል። ስለ ውበት አይደለም መጨነቅ ያለባችሁ፣ ስለ ተቋሙ ነው። ተቋሙ አይለወጥም፣ ክቡር ነው። ስለዚህ ሳታገባ ብትቀመጥ ነው የሚሻል፣ የኔ ምክር። ካገባህ ደግሞ ከሚስት በላይ አይንህን ማንሳት ያለበት ክብሩ ላይ ነው። ስለዚህ ጋብቻ ስታከብር እግዚአብሔር እያከበርክ ነው። ጋብቻን ክቡር ስትል እግዚአብሔር እያከበርክ ነው። አለቀ። እግዚአብሔርን ከሚስት በላይ ከባል በላይ ልናከብረው የሚገባው እግዚአብሔር። ተነጋግረናል። ቅደም ተከተል አንደኛ እግዚአብሔር። እግዚአብሔርን ካከበር ነው እግዚአብሔር ሆይ አስቸገረችኝ፣ እንደዚህ ሆን እኔ እጠላለሁ፣ ይህንን ሌላ ነገር እንዳታስብ፣ ችግር የለም። አለቀ። ተቀበል፣ እቀፍ። ለውጥ ነው። በለውጥ ሂደት ላይ ነው ያለው። የሚለወጥ ሰው ነው ያገባው። ተለወጠችባው፣ ነገም ትለወጣለች። አዎ፣ በጣም ብዙ ነገር ይለወጣል፣ ብዙ ነገር ይቀየራል። ምንም ነገር እንደነበረ የሚቀጥል ነገር የለም። እኔ አሁን የምኖረው ከተለወጠ ሰው ጋር ነው፣ ካገባሁት ሰው ጋር አይደለም። እሷም እንደዚሁ። ይሄ ሰው እያል ነበር ምስታገባው ምን እንደመስል ነገር ያችል አፈር ይሄውን ባልና ተብዬ ማለት የባል ሞገስ የለህም፣ ይሁን ጭባ ነገር ነህ ተብዬ። አሁን ይሄ ትዳር ይዞ ሰው ቤት ይመራል፣ ልጆች ናቸው ሊያፈድ ብለም ተብዬ። እሱ ሰውዬ አይደለም አሁን ያለው። ነገ ደግሞ ይህም ሰውዬ ይቀጥል። እኔም ሳገባት ያገባዋት ልጅ አራዳ ህንፃ ላይ ቁጭ አድርጌ ያዋራዋት ልጅ ሌላ ልጅ ናት፣ ሌላ ልጅ ናት። ስንኖር አንድ ዓመት ሁለት ዓመት ሶስት ዓመት 29 ስንገልጥ ሌላ ሰው ነው። ገና አሁን እየገለጥ እንሄዳለን። በቃ እየተገረምኩ እንደ መጽሐፍ ወይ ጉድ እያልኩ እየተገረምኩ ነው የምኖር። እሷም እየተገረመች ትኖራለች። የማይለወጠ ወለዋጭ የሚለዋወጡትን ሰዎች ነው አስገብቶ የሚያኖረው። የሚለዋወጡ ሰዎች የማይለወጠውን እንድንለውጥ ካስገደዱን ጥንቃቄ እናድርግ። እሱ ተደናብረን የምነካው አደጋ ነው፣ ፈንጅ ነው፣ የምንቆምበት ፈንጅ ነው። እግዚአብሔር ክቡር ያለውን ክቡር በሉት። እስቲ ቀኝ እጃችሁን አንሱና እግዚአብሔር ሆይ አንተ ክቡር ያልከውን ክቡር እለዋለሁ። ከዛሬ ጀምሮ አንተ ያከበርከውን አከብረዋለሁ። እኔን በቤቴ በትዳር ያኖረኝ ፍቅር ብቻ አይደለም፣ ሁሌፍ ብዬ አይደለም የኖርኩት። ያኖረኝ የማይለወጠው ለዋጭ ተቋሙ ነው። ተቋሙ የማይለወጥ መሆኑን ያቆመኝ ፍቅር አይደለም። አንዳንድ ሰዎች ምንም ፍቅር የለም ውስጤ ይላሉ። ገብተው አላላችሁ? ምንም ስሜት የለኝም፣ ባዶ ነው፣ ባዶ። ምንም ውስጤ ለሱ ምንም የለም። ለሱ ምንም አይኖር፣ ለዚህ የለም ወይ ነው ተቋሙ የለም ወይ? ስለዚህ በትዳር ቸሬ ምንድን ነው 29 ዓመት ያኖረ አንዳንድ ሰው 26 ከአንድ ሴት ጋር ይላል። ለምን መሰለ? አልገባውም ጉዳዩ። ከአንድ ሴት ጋር አይደለም ከተቋሙ ጋር ነው 29 የኖርኩት። ተቋሙ ያኖራል፣ የከበረ ስለሆነ ክብር ስላለበት ቅድስና ስላለበት ንጽህና ስላለበት እግዚአብሔር ስላለበት ያኖራል። የማይለወጠው ለዋጭ ለዘላለም ነው የሚኖረው። ዘላለም እግዚአብሔር የመረጠው እግዚአብሔር ስለሆነ ተቋሙ ያኖራል፣ ህይወት አለበት ውስጡ።
ስለዚህ በትዳራችሁ የምትኖሩት በፍቅር ሳይሆን በተቋሙ ባላችሁ ብርሃን ነው። ስለ ተቋሙ በገባችሁ ዕውቀት ነው የምትኖሩት። ምንም የሚያኖር ነገር የለም ይላሉ ሰዎች። ምን ሲባል ሰውየው ጋር ሴትየዋ ጋር ሰውየውና ሴትየዋ አይደለም ብራዘር፣ ተቋሙን ነው የምንኖረው። መጀመሪያ አያችሁ፣ ብዙ ሰው አይኑን ጨፍኖ ስለሆነ የገባው የገባበትን ነገር አላወቀው። ቡድን የሰራው የማይለወጠው ለዋጭ እኔን በትዳር ያኖረኝ በፍቅር ሳይሆን ሁሌ ከዓመት እስከ ዓመት እፍ ብለን አይደለም፣ ስንጋጭ፣ ስንነጋገር፣ ስንነካካ፣ ስንፈታ፣ ነገሮችን ስናስተካክል፣ ስንኮራረፍ፣ ስንታረቅ፣ ስንወድቅ፣ ስንነሳ፣ ስንታመም፣ ስንድን፣ ስንከፋ፣ ስንጽናና እዛ ሁሉ ውስጥ ምን አኖረ ካልከኝ ፍቅር አይደለም እሱ። እሱም አይለወጥም። ስለዚህ ስለ ተቋሙ ያላችሁ ብርሃን ነው የሚያኖራችሁ። ምን ገብቷችኋል? ብዙ ሰው ሚስቱ ነች የገባችሁ፣ ባሉ ነው የገባው። እሱ ምንም አይጠቅማችሁ። የፈለገ ዛሬ ቢገባ ፍቅር ናት የኔ ሚስት ምናምን ብሎ የገባ አይደል? እንዲህ አይን ላውጣ እያለ ያለ አይደል? እያሳደደ ቅያስ ልቅያስ በፖሊስ እየተያዘ የሚመጣ ማለት ሰው አላል። ጉዳዩ የሚፈልገው ስለ ተቋሙ ብርሃን እንድናገኝ ስለሆነ ሴት ማብራሪያ ምንም አያደርግልህም። ዛሬ ያወቅካት ሴት፣ ዛሬ የተደነቅባት ሴት፣ ዛሬ የተደነቅሽበት ጉብል ነገ እንደዚህ አይደለም። እኔ አንድ ሰው እያለ ስሙን ከጠራሁት ስለሚታወቅ ብዬ ነው። ከተማ ላይ አለ የሚባል ጆሊ ደስ ምናምን ስለ እንደ ኤልቪስ ፕሪስ ነበር ጸጉሩ እንደዚህ የሚያበጥረው ሉጫ ነው። አሁን መላጣ። ከዚህ በፊት ጸጉር የነበረበት ጭንቅላት አይመስልም ጭንቅላቱ። ይህን ሰውዬ ነው ያፋጨው። የተፋጩት ሰዎች ግን ነማን ናቸው ብለህ እንድጠይቅ ነው የሚያደርግ። ይህን ፍርክሽ ይሄ ነበር ቆንጆ የምትለው አልገጠመችው። የሚገርም ጉብል፣ ቁመቱ ሲያምር መለሎ፣ የሚያምር ቁመና፣ የሚያምር ሸበላ የተባለ ሰውዬ ሽመል መስሎ አላያችሁትም? በየሰፈሩ እኛ ሀገር ሲያረጃ አይተህ ከሆነ ሰው ወደታች ነው የሚጨርሰው። እንደ አንዳንድ ሰው ገ ሆኖ ነው የሚጨርሰው። እስቲ ነጮችን ተመልከታቸው። አሁን ቻይናዎች እንኳን ወቅስ ያደረጉ ይሄኛውን እጁ ነው በዚህኛው እጁ ይዞት ነው የሚሄደው። ወቅስ ያደረግ ቼክ ቼክ አርጉ። እኔ ቼክ አረኩ። ሲሄዱ እንደዚህ ነው፣ ሲቀመጡ እንደዚህ ነው። ሴቶቹም ሲቀመጡ ቀጥ ብለው ነው፣ በመቀመጫቸው ነው የሚቀመጡ። እኛ ሶፋ ላይ ራሱ ስንቀመጡ በወገብ ነው ወርደን፣ በወገብ በወገብ ነው የምትቀ ወገብና መቀመጫ ላይ እግዚአብሔር መቀመጫ የሰጠ እንድትቀመጥበት ነው። እዛ ጠጥ ብሎ ይሁን ዲስክ ምናምን የሚባለው በእሱ ነው የሚመጣው። እሺ ብራዘር ፈንድሻ እየበላ ዲስክህን አታውልቅ፣ በስነ ስርዓት ተቀመጥ። ይህ መንቀባረር አይደለም። መተኛት ከሆነ አልጋ ላይ ተኛ። የምንሰባበረው በዚህ ነው። ስርዓት ስንበላ ተኝተን እንበላለን። ተኝተን ከምሽቱ ስድስት ሰዓት ጥሬ ስጋ በልቶ አንቧም ይጠጠሰዋል። የማይንቀሳቀስ ቁጭ ብሎ ላበላ ብየሆነ ይበላል። ስትጸልይልኝ ሼፒ እንዲሆን ይላል። ሼፒ ደዚያ ሼፕ አትሆንም፣ በስርዓት ነው። ስለዚህ ማንም ሸበላ ሸበላ ሆኖ አይቀጥልም ልልሽ። ብታይ ቁመቱ በጣም ያልሽ ሰውዬ፣ እኔ ቁመት ያጥራል እንዴ ማለት ከዚህ በፊት በጣም የተገረምኩበት ድሮ እኔ ልጅ ሆኜ ረጅም ሰውዬ ነበሩ እኛ ሰፈር። ከዚህ በፊት ነግሬያችሁ እዚህ ሁሉ ሌላ ቦታ አውርቼዋለሁ። ረጅም ሰውዬ፣ ቆንጆ ሰውዬ እና ልጃቸው እንዲጸልይላቸው ቀጥሮ ይዛቸው መጣች። እኔ የማውቃቸው ረጅሙ ሰውዬ ያው እግዚአብሔር አጥረው ሽሪን ካርገው እኛ ቆንጆ ሰውዬ ይሱ በቃ ተጠንቀቅ። ይሄ በጣም ያፈላችሁ ቆንጆ ነኝ ምናምን ብላችሁ ግርግር የምትፈጥሩ ሰዎች፣ ራሳችሁ ብቻችሁ ግር የምትሉ ሰዎች ተው ተው። በኋላ መግቢያ ነው የሚጠፋችሁ። ጌታ ምስክሬ መግቢያ ነው የሚጠፋችሁ። ቼክ አድርጉ። ትምህርት ቤት የተሻማንባቸው ሰዎች አሁን አሉ። የት ሄዱ? ሰው ተታኮሰባቸው የተባሉ ሰዎችን አላያቸዋቸውም? እንደሚመስሉ ራሳቸው መጥተው ሲመሰክሩ ተታኩሰዋል፣ በእኔ ይታኮሱ ነበር ያሉ ሰዎች አሉ። አሁን በእነሱም ይታኮሳለ። ዛሬ ያለው ነገር ነገ የለም። መሰረት ማድረግ ያለባችሁ የሚለወጠው ላይ ሳይሆን የማይለወጠው ላይ ነው። አይናችሁ ማሳረፍ ያለባችሁ የሚለወጠው ማንነትና ዳሌ ላይ ሳይሆን ብራዘር እግዚአብሔር ላይ ነው። ይለወጣል። ድሮ እኮ እንደዚህ ያልነበረችም የሚባሉ ሰዎች አላቅታቁ
ሞዴል የነበሩ ሞዴል የሚወዳደሩ ሼፒ ሆኑ ሰዎች አሁን ሼፒ ናቸው ወይ? ሶስት ስትወልድ የለች በቃ ታሪክ ተቀይሯል። እናቷን መስላ ቁጭ ነው። እሷን ማቀፍ ትችላለህ ወይ ነው የሚለወጠውን ማቀፍ የምንችልበትን ማንነት ነው መያዝ ያለብን። ዝግጅት ስነ ልቦናችን ሬዲ መሆን ያለበት። ዛሬ ደንግጦ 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 ሲቀያየር ሚስት ሲቀያየር ነገሩ የሚቀየር ሚስት ቀያየር አታስተካክልም። እውቀትን አስተካክል ነው የምትስተካከል። አስተካክል ሚስት ስትቀየር የሚቀየርልህ ነገር የለም። ለአንተ ሀሳብህና እውቀት ሲቀየር ነው የምታደርገው የሚቀየር። ስለዚህ ሚስት ብትቀይሩ የምታርፉ የመሰላችሁ ሰዎች አሁን ቁጭ ብላችሁ የሆነ ቦታ እያበሰላችሁ ያላችሁ፣ ይሄኛውን ድሮፕ አድርጋችሁት ሌላ ቦታ ለመሄድ ፕሮግራም የያዛችሁ ሰዎች እኔን እመኑኝ፣ ግድ የላችሁም። እንደ ወንድም ልምከራችሁ፣ ይሄኛው አብዴት አድርጎ ነው የሚጠብቃችሁ። እዛ ጋር አርፈ ችግር ፍታና ዋና ተቋሙ ላይ አይንህን አድርገ ቀጥል። ሚስት ስትቀይር በቃ ነገሮች የሚቀየሩ እየመሰለው ብዙ ሰው ችግር ውስጥ ነው ያለው። አንድ ሁለት ሶስት እያልክ ነው የምትቀጥለው። ስለዚህ ብቻውን ጠላት አለው ትዳር። ስለዚህ ጠላት ሲደመር የእኛ ጨለምተኝነት በጣም ብዙ ነው የሚያጠፋው። በቂ ጠላት አለው። አይወደውም ሴጣን ትዳርን። ለምን ካላችሁ ባለቤቱ እግዚአብሔር ስለሆነ። ሴጣን በምድር ላይ የሚጠላቸው ነገሮች የእግዚአብሔር የሆኑትን ነገሮች ነው። ለምን? ከእግዚአብሔር ጋር ጠላት ስለሆነ። ስለዚህ የእኛ ጨለምተኝነት ደግሞ ተደምሮበት ችግር እንዳይሆን። ለዚህ ነው በአንተ ያለው ብርሃን ጨለማ ከሆነ እንደሚለው ማለት ጨለማ ወዴት ይደቀድቃል? ስለዚህ ዛሬ በኢየሱስ ስም አዲስ የእውቀት ብርሃን ያገኛችሁ አብረዋችሁ ከሚኖረው ሰው በላይ ስለ ጋብቻ ብርሃን ያገኛችሁ ስለማይለወጠው ለዋጭ ትክክለኛ እውነት ያገኛችሁ። ይህንን ብታደርጉ ውጤታማ ትሆናላችሁ። ትዳር የማይለወጥ ተቋም መሆኑን ማወቅ ብቻ ነው የሚጠቅመን። አብሮን የሚኖረው ሰው ማወቅ አይደለም የሚጠቅመን። አብሮን የሚኖረው ሰውዬ ዛሬ ደስታ ነገ አዘንተኛ ሊሆን ይችላል። አልሆነባችሁም? ግራ አልተጋባችሁም? ባሎች፣ ሚስቶች እንዲህ ሰውዬ ምንድን ነው እንደዚህ የሚቀያየረው አላልችሁ? ቴንክ ዩ አለ። ጠዋት ሰላም ብለህ ከንፈሯን ስማት ሀኒ መጣው ብለህ ሄደ፣ ከሰዓት ስትመጣ ኩፍ ብላ ታገኘታል። እንዴ ትላለህ፣ ግራ ነው የሚገባ። እሱን ኩፍታ ደግሞ እንደምንም አጎብግበ ጋግረ ጨርሰ ምናምን አስተካክለ ደግሞ ማታ ሌላ ነው ህይወት፣ ሌላ ነው። እውነት ውሸት ቀየር፣ ከሚለብሰው ከሚበላው ከሚጫማው ከሚሰማው ከምናምን ጋር የተያያዘ ነው። ሰው ይለዋወጣል ከሚያገኘው ከጓደኞች ከሰው ጋር ተገናኝተው ውለው ሲመጡ ተቀይረው ይመጣሉ። አንዳንድ ሰዎች እንዴት ነው የምንኖረው ከእንደዚህ አይነት ነገር ጋር ታዲያ? ስለዚህ የሚለዋወጡ ሰዎች እጃችን ላይ እንዳሉ እንወቅ። የማይለወጥ ተቋም እንደሆነ እንወቅ። ባለቤቱ እግዚአብሔር እንደሆነ እንወቅ። ስለዚህ እንደሚለወጡ እንወቅ። ስለዚህ የእኛ ዝግጅት መሆን ያለበት ከዛሬው ማንነት ጋር ሳይሆን ከሚለወጠው ሰውዬና ሴትዮ ጋር መኖር እችላለሁ ወይ ብለን እሱን አገኘ ነው ማለት። ቻው። ማንም አይነቀንቃችሁ። አሜን በሉ። ማንም አያቆማችሁ። አሜን። ምን ፍለጋ ትሄዳላችሁ? ተጠንቀቁ። ምን ፍለጋ ትሄድ? ቤታችሁ ውስጥ የሆነ ሁከት ሲፈጠር ስሙኝ በደንብ፣ በጣም ችግር ውስጥ ሲገባ ቤታችሁ፣ በጣም ሲታመም፣ ስትናቆሩ፣ ችግር ውስጥ ስትገቡ፣ የሆነ ነገር ሲፈጠርባችሁ ወንዶች ከተቃራኒ ጾታ ጋር እንዳትገናኙ፣ በጓደኛ ይሁን በመስሪያ ቤት ይሁን በምንም እንዳትገናኙ። ሻይን ጠጣ እስቲ አትባባሉ፣ እንዳታገኙ። ሴቶችም እንደዚህ በምንም ታምር ቤታችሁ የታመመበት ሰዓት ላይ ተቃራኒ ጾታ ጋር አትገናኙ። ቤት ውስጥ ያለውን ችግር በጣም ይጎላባችኋል። የምታገኘው ሰውዬ ቅንድብሽን ያስተካክልብሻል ሳያስፈቅድሽ። እሱ ቅንድብሽን መጥቶ ነው የለቀቀሽ። ልዩነቱ በጣም እየሰፋ ይመጣል። እቤት ውስጥ ያለው ሰውዬ ጆሮ የለውም አይሰማም። ይሄኛው ምንድን ይሆንሽ ብሎ ጆሮ ይሰጥሻል። ኮምፔር ነው የምታረጊው። ሲኦል ውስጥ ነው ያለሁት ማለት ነው የምትይው። ሲኦል ውስጥ ነው ያለሁት እንዳይበርድሽ ይልሻል ሰውዬ። ያኛው ገፎ በሌሊት ያስወጣሻል። ልዩነቱ በጣም እየሰፋ ይመጣል። አደራችሁን በተጋጫችሁ ጊዜ ከተቃራኒ ጾታ ጋር እንዳትገናኙ። የሚያጽናና ወንድ አያስፈልጋችሁም። የሚያጽናና ሴት አያስፈልግ። በላህ ጠጣህ እየተባሉ የተነጠቁ ተመልሰው ላይመጡ የጠፉ ሰዎች አሉ። አንዳንድ ሰዎች ሰፓሬት አድርገናል በቃ ምና። ሰፓሬሽን እኮ በባለሙያ የሚታዘዝ ነው። ሰፓሬት ሲደረግ ራሱ ሰፓሬት ስታደርጉ አይ በቃ አሁን ለይተናል፣ በቃ አዲስ ስንትነን አልጋ ለይተናል፣ በቃ እያየነው ነው እኮ። እሱ ሰዓት ላይ ምን እየሰራችሁበት? እሱ ሰዓት ላይ ባለሙያ አግኝቶ ምክር ካላገኘ፣ ሴክሽን ካልወሰድክ፣ ትምህርት ካላገኘ፣ አይምሮ ካልተለወጠ፣ እውቀት ካልተቀየረ ሚስት ትቀይራለህ። እመነኝ፣ ባል ነው የምትቀይሪው። ደግመሽ ወደ ቤት መምጣት ነው የሚያስጠላሽ። እንዲያስጠላሽ አድርጎ ሴጣን ያስጠናሻል። ሌላ ነገር ቤታችሁ የታመመበት ሰዓት ላይ፣ አልጋ የለያችሁ ሰዓት ላይ፣ ክፍል የለያችሁ ሰዓት ላይ ከተቃራኒ ጾታ ጋር በፍጹም እንዳትገናኙ። ይሄ ብቻ አይደለም። ይሄ ሰዓት ላይ ሶሻል ሚዲያ ውስጥ እንዳትገቡ።
ስለ እግዚአብሔር ብላችሁ ስለ እግዚአብሔር ብላችሁ ባልሽ እንደጠላሽ ማወቅ ከፈለግሽ ብላ ዘጠኝ የጉልት መዳኒት ተሰጥሻለች በዛው ላትመለሽ ትሞቻለሽ በቃ ኮስተር ነው ሁሉ አስተማሪ ነው ሁሉ አስተማሪ ነው ይሁላችሁ በሽታ ነው ሸምታችሁ የምትመጡት ሶሻል ሚዲያ የሚያስፈልገው ለጤነኛ ሰዎች ክፉን ከደግ ለይተው መርጠው ገስተው ለሚመለሱ ሰዎች እንጂ ለብዶች አይደለም ለበሽተኞች አይደለም በሽተኞች ከገቡ በሽታቸው ነው የሚያባብሱት ከባሎቻችሁ ጋር ስትጣሉ ከሚስቶቻችሁ ጋር ስትጣሉ መደበሪያ ብላችሁ ከገባችሁ ሌላው ሽማ ይጠልፋችኋል ሶሻል ሚዲያ የሚባሉ ሽማ ሞር ችግራችሁ ነው ያያያችሁ የምትመጡት ይሄ የሚጠቅመው ጤነኛ ለሆነ ቤት ማቴሪያል ካገኛችሁ መርጣችሁ ስማ ያላችሁ ያሳለፋችሁ ምታዩ ከሆነ ከፍቶሽ እዛው ውስጥ ከገባሽ የሚያጽናኑሽ ብዛታቸው ሰውየውን ጠላት የሚያደርጉብሽ ሴትየዋን ጠላት የሚያደርግብሽ ብዛቱ ስለዚህ ተጠንቀቁ እንደ አጋንንት እንድትጠነቀቁት ነው መነግራችሁ የታመመ ሰዓት ላይ በተቻለ መጠን እስቲ ሻይን ጠጣ እስቲ እንሳቅ የት ነው ያለው ብላችሁ ሴቶች ወንዶችን ወንዶች ሴቶችን እንዳጠሩ ሰፓሬት ካደረጋችሁ ሐኪም ቤት ነው መሄድ ያለባችሁ የምትረዱበት ቦታ ችግራችሁን ለማየት ክፍተታችሁን ለማየት ስህተታችሁን ለማየት የተፈጠረውን ነገር ለመፍታት መድኃኒት ልታገኙ የምትችሉበት ቦታ ላይ ተገኝታችሁ መድኃኒት መውሰድ ያለባችሁ ቴራፒ ነው መውሰድ ያለባችሁ ለምን ሲባል በልዩነቱ ሰዓት ክፍተታችንን እንድናይ ተምረን አስተካክለን ቫልዩዋን ቫልዩን አይተን ተጸጽተን ነገሮችን ለሃንድ ለማድረግ ስለሚጠቅመን ዛሬ ሰፓሬት አድርገናል ብለው ድጋሚ ተመልሰው ላይመጡ ተለያይተው የቀሩ ቁጥር ስፍር የላቸው ተጠንቀቁ ለማለት ስለዚህ ከባለት ዳሮች በላይ ክቡር እንደሆነ ጋብቻ ማወቅ አለብን ሰው የሚለወጥ መሆኑን ማወቅ አለብን ስለዚህ ሰው ይለዋወጣል ምን ለውጣው ዕቀታችንን ነው እንጂ ሚስተን ቀየርን ባላይ ቀየር ነገሩን የገባንበት ዕቀት ትክክል ካልሆነ ዕቀት ነው እናስተካክለው ተቋሙ አይፈርስ አንድ ምሳሌ ልናገርና ልጨርስ መስራ ቤታችሁ ብዙ ሰራተኞች አሉ ድርጅት ውስጥ ነው የሚሰሩት ብዙ ሰራተኞች አሉ አብሯችሁ ፋብሪካ ውስጥ የሚሰሩ 1000 ሰራተኞች ይኖሩ ይችላሉ አይደል ወይ ደግሞ አንድ ቢሮ ውስጥ የሚሰሩ 4 ሰዎች ይኖሩ ይችላሉ ከቢሮ ሰራተኞች አብሯችሁ ከሚሰራ ሰው ጋር ተጣላችሁ ተጋጫችሁ እናንተ ስትጋጩ ተቋሙ ይፈርሳል የተጋጩ ሰዎች የሚሰሩበት ተቋም ይሆናል እንጂ ተቋሙ አይፈርስ ተቋሙ ውስጥ ያሉ ሰዎች ሊጋጩ ይችላሉ ተቋሙ ውስጥ ያሉ ሰዎች ስለተጋጩ ተቋም አይቀጥልም ጊዜ ነው የሚፈልገው ጊዜ የሚሰራውን ጊዜ ይሰራ ሰዎቹ የሚሰሩትን ሰዎቹ ይሰራሉ ጊዜ የሚሰራውን ጊዜ ይሰራል እግዚአብሔር የሚሰራውን እግዚአብሔር ይሰራና ተጣልተው ነበር አሁን ታረቁ ተብሎ እንደገና ደግሞ አፍፍ ሲሉ ታገኛላችሁ እዛው ድርጅት ውስጥ ስለ ተጣሉ ስክፉና ደግ ስለ ተነጋገሩ ለነሱ ተብሎ የሚቃጠል ድርጅት የለም እሺ የጋሽን ተዳን ኮንጎ ፋብሪካ በዚህ ልክ ካከበር ነው የእግዚአብሔርን ተቋም ለምንድነው የደፈረው አሁን እኮ ተጋጨ ነው እናቃጥለው ምቅል አድርገ ይቃጠል ፍርድ ቤት ውስጥ እናቃጥለው ነው ምን ባባለው ባለቤቱ ማን ነው መንግስት ነው እንዴ ዳኛ ነው እንዴ አያችሁ ያለ ቦታ ወስዳችሁ ታነዱታላችሁ የተቋሙ ባለቤት እግዚአብሔር እንዳይፈርስብኝ አለው እግዚአብሔር የኔ ነው ያለው እግዚአብሔር መሪ ያስቀመጠው እግዚአብሔር የፈጠረው እግዚአብሔር በዚህ ጉዳይ የሚያገባው እግዚአብሔር ሶስተኛ ወገን የተባለው እግዚአብሔር የሱን ጉዳይ ወስደን ከሰዎች ጋር ተባብረን ዘመዶቻችንን ሰብስበን አርከፍክፈና ቀጥለዋለን የድፍረታችን ልክ ለዚህ ነው ጠለዋለሁ ያለው እጠላለሁ አለ እግዚአብሔር እጠለዋለሁ እኔ ያልወድም አለ ይሄ የማይወደው ነገር ውስጥ ለመግባት አትንቀሽቀሹ በመጀመሪያ ከገባችሁ በኋላ ደግሞ በእውቀት በስርዓት አድርጉት ትዳር ውስጥ ከሚኖሩ ሰዎች በላይ ክቡር ነው እሱ ካንተ በላይ ክቡር ካንቺ በላይ ክቡር ይሄ ተባብራችሁ ተደጋግፋችሁ ብሔር ብሔረሰብ ሆናችሁ ህዝብና ህዝቦች ሆናችሁ ያቃጠላችሁት እና የምታቃጥሉት ተቋም እግዚአብሔር እሱ አይለወጥ የሚለዋወጡ ሰዎች ነው የሚኖሩበት ሊኖሩ የሚገቡት ሰዎች ደግሞ ሊያቆት የሚገባው ነገር የማይለወጥ መሆኑን ከሚስት በላይ ከባል በላይ ሊረዱት የሚገባው ነገር ይሄ እውነትን ነው ስለዚህ ያላገባችሁ ፖዝ አርቁሙ በቃ ባታገቡ ችግር የለውም ከገባችሁ ደግሞ ከሚስት በላይ ከባል በላይ ለታቆት የሚገባው ክብር መሆኑን ነው ማይለወጥ መሆኑን ነው እግዚአብሔር ያከብረው መሆኑን ነው
ቅዱስ መሆኑን ነው፣ ንጹህ መሆኑን ነው፣ ባለቤት እንዳለው ማወቅ ነው፣ መርህ በመርህ የሚያዝ መሆኑን ማወቅ ነው የሚጠቅመን። እግዚአብሔር ይርዳ። እንጸልይ። እናመሰግናለን መንፈስ ቅዱስ። ዛሬ እንደ ብር የምንፈልገው ረቂቅ ጥበብ፣ ረቂቅ እውቀት በሁላችን ልቦና ውስጥ እንዲጻፍ፣ ሰማያዊ ብርሃን እንዲበራልን፣ ይህንን ሰማያዊ ሕግ የሚመራውን ተቋም በመሬት ነድተን በመሬት ይዘነው ባበላሸንበት በሰባበርንበት ይቅር በለን እግዚአብሔር ሆይ፣ ይቅር በለን። ዛሬ በተለያየ ምክንያት አብረዋቸው በሚኖሩ ሰዎች ምክንያት ልባቸው ያዘነ፣ ከተቋሙ በላይ ባለቤቶቻቸውን አውቀው የተሰበሩ ሰዎች ዛሬ አይኖቻቸው ወደ አንተ እንዲነሱ፣ በአንተ እቅፍ እንዲገቡ፣ በአንተ እጅ ላይ ዘመናቸው እንዲያልቅ እግዚአብሔር ሆይ ቢገለኝም እንኳን እርሱን ጠብቃለሁ እንዲሉ፣ በታማኝነት እንዲጸኑ አንተ ህዝብህን እንድትረዳ፣ ልጆችህን እንድትረዳ፣ የታመሙትን እንድትፈውስ እግዚአብሔር ሆይ እለምንሃለሁ። ጸሎቴ እንደምሰማኝ ያውቃለሁ። በዚህም በዚያም ሆነው የሚሰሙ ይህንን ዘላለማዊ ያንተን ክብር ያለበትን ያከበርከውን ትውልድ የምታፈራበትን የእኔ ያልከውን ተቋም እንደ ተቋም አክብረን እንድንይዘው ጥበብን፣ ማስተዋልን፣ መረዳትን፣ እውቀትን እንድትሰጠን በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ ልጆችህ በፊት ተሰብስበናል። እየለመንህ ነው፣ እየጸለይን ነው፣ እየፈለግንህ ነው። ዛሬ የሁላችንም ልብ ለፈቃድህ እንዲከፈት በልባችን ጥንካሬና ደንዳናነት ምክንያት የተሰጡን ሕጎች ካንተ በልጠውብን እግዚአብሔር ሆይ እንዳንበድልህ በመጀመሪያ አንተ የሰጠህንን ዓይኖቻችንን ከፍተን ልባችንን ከፍተን እንድንቀበል እግዚአብሔር ሆይ በፊትህ እንድንበረከክልህ እንድንሸነፍልህ በጸጋህ እንድትረዳን በኢየሱስ ስም እለምናለሁ። እግዚአብሔር ሆይ ትውልድን እንድትታደግ ባለማወቅ ገብተው በጨለምተኝነት እግዚአብሔር ሆይ ለአውሬ ልጆቻቸውን እየበተኑ ትውልድን አድፍጠው ደግሞ ትውልድ አድፍጦ ማርክ አድርጎ ልጆቹን ለመንጠቅ የብዙ ሰዎች ቤት ደጅ ላይ ያደባው ዘንዶ ዛሬ ስለ ተቋሙ ብርሃን መጥቶ የብዙ ሰዎች ልጆች ቤትና ኑሮ እንዲተርፍ በኢየሱስ ስም እለምንሃለሁ። በቃ በድንገት እግዚአብሔር ሆይ ሄኖክ ግን አካሄዱን ከእግዚአብሔር ጋር አደረገ ተብሎ እንደተጻፈ እግዚአብሔር ሆይ 165 ዓመት በኋላ መንገድ እንደቀየረ ዛሬም እውቀታችን ተቀይሮ ሀሳባችን እንዲቀየር፣ ፍላጎታችን እንዲቀየር፣ ውሳኔያችን እንዲቀየር፣ የምናደርገው እንዲቀየር የሚያደርግ ያንተ መንፈስ ያገኘን፣ ጸጋ ያገኘን እግዚአብሔር ሆይ ሁልጊዜ እንፈልግሃለን። የቀረው ዘመናችን ያንተ ይሁን። ላንተ ኖረን ላንተ እንድናልፍ በኢየሱስ ስም እንለምንሃለን። ነፍሱን ሊያድናት የሚወድ ቢኖር ያጠፋታል ተብሎ እንደተጻፈ ስለ እኔ ግን ነፍሱን የሚያጠፋ ተብሎ እንደተጻፈ እግዚአብሔር ሆይ ያተርፋል፣ በምድርም በሰማይም ተብሎ እንደተጻፈ ዛሬ ስለ አንተ ስለ ፈቃድህ አንተ ስለምትከብርበት ጉዳይ ነፍሳችንን እንኳን ሳይቀር የምንሰጥ ሰዎች እንድታደርገን እለምንሃለሁ። እርዳን፣ አግዘን፣ ስለ ሁሉም ተመስገን። ስለ ሰማህን፣ ስለ ተናገርከን፣ ስለ ረዳህን፣ እግዚአብሔር ሆይ ስላገዝከን ክብር ሁሉ ለአንተ ይሁን። ያለቀሱ እንባቸው ይታበስ፣ የደከሙ ይበርቱ፣ የዛሉ ጉልበቶች ይጠንክሩ። እግዚአብሔር አንተ እንደገና አምላክ፣ እንደገና የሰዎች ቤትን የምታነሳ አምላክ፣ እንደገና ይነሱ በኢየሱስ ክርስቶስ ስም።